ምኞት ነው መግራቹ አምላክ በመንፈስ ወስዶ የገነት በደሙ ያላቸው አብይና መንጌ እንደሆነ አይቻለሁ። አምላክ ነው እንግዲህ ሰሩትንም ያቀው ለስ ለመናገር ጓዶች እንደሚታወቀው በኢትዮጵያ ሚዲያ ላለፉት 20 ምናምን አመታት መንጌ ጋንግስተር ነው ሞንስተር ነው አሊጌተር ነው እየተባለ የህፃን ልጅ ማስፈራሪ አርገውይ ነበር። መንጌ መጣለ ተረበቅ እየተባለ ህፃን ልጅ በኢትዮጵያ ምድር ላይ አሁን ግን ፍቅር ሲዝም በግልጽ በማያሻማ ሁኔታ መንጌ ገነት ሊገባ ነው ብሏል። እንኳን መንጌ ሙጋቤም ገብቷል። እውነት ለመናገር ፍቅር ሲዝም አብዮታዊ ነብይ ነው። ሰው መስማት የሚፈልጋውን ሳይሆን የሚሰማውን ነገር የሚናገር። ብዙ ጊዜኛ ኢትዮጵያውያን ሀበሻ ብቻ ምቀኛ ነው ሀበሻ ብቻ ቅናተኛ ነው እንላለን። ይሄ ግን የተሳሳተ ነው። ምቀኝነት ቅናት ህንድም አለ ዚምባብዌም አለ ሳውዝ አፍሪካም አለ ጋናም አለ። ለምሳሌ እኛ ከለምርናቸው ነገሮች ሰው በጣም አምሮበት ከታየ ሊቀናበት ይችላል። አሪፍ መኪና ይዞ ከታየ አሪፍ ቤት ይዞ ከታየ ሊቀናበት ይችላል። እኔ ግን በጣም የኛ የሚገርመኝ አንድ ሰው ገና ሳይሞት ምድር ላይ ሆኖ እገሌ በአጸደ ነፍስ ገነት ሊገባ ነው ብሎ የገነት ኮምፕሌክስ አለብን። በጣም ነው የሚገርመው። ሶሻሊዝምና ፍቅር ሲዝም ይለመልማል። ሁለቱም አንድ ነው። ሶሻሊዝም ላይ ሲሆን ቂጡን በሳንጃ ተወጋለ፣ ፍቅር ሲዝም ላይ ሲሆን ደግሞ ተነጥፈ በፍቅር ተወጋለ ማለት ነው።